በኢትዮጵያ ፕሪሚየር ሊግ የኛ ሳምንት መራግብር ዛሬ 9 ሰዓት በአዲስ አበባ ስቴዲየም በተደረገ ጨዋታ መከላከያ 40 ምንጭ ከተማን 1-0 አሸንፏል። የመከላከያን ብቸኛ የድል ግብ ደግሞ በቅርቡ ከወልድ የተዘዋወረው ፍጹም ገብረ ማርያም በ94ኛው ደቂቃ ከመረብ አሳርፏል። ውጤቱን ተከትሎ መከላከያ በ22 ነጥብ 10ኛ ደረጃ ላይ ሲቀመጥ 40 ምንጭ በ19 ነጥብ 13ኛ ደረጃ ላይ ይገኛል። በተመሳሳይ በሊጉ ያኛ ሳምንት 11 ከ30 ላይ በአዲስ አበባ ስቴዲየም በተደረገ ጨዋታ